ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን የአርብ ግንቦት 22/2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ከያዝናቸው ጉዳዮች መካከል በአዲስ አበባ የኮቪድ መከላከያዎችን ተግባራዊ ያላደረጉ ከ160,000 በላይ ሰዎች በፖሊስ ተይዘዋል ተብሏል። በጀርመን ኢትዮጵያዊቷ ስደተኛ ከሁለት ዓመት ልጇ ጋር መገደሏም ተነግሯል። ተቃዋሚዎች ስላቅ ባሉት የሶሪያ ምርጫ ፕሬዚዳንት አሳድ በአብላጫ ድምፅ አሸንፈዋል። በዝርዝር እንመለከታቸዋለን። ከመረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃ ስናመራ በአዲስ አበባ የኮቪድ መከላከያዎችን ተግባራዊ ያላደረጉ ከ160,000 በላይ ሰዎች በፖሊስ ተይዘዋል ተባለ። በአዲስ አበባ ከተማ ከመስከረም ወር የመጨረሻ ቀናት አንስቶ የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የወጣውን መመሪያ ተላልፏል የተባሉ 167,396 ግለሰቦች በፖሊስ መያዛቸውን የተነገረው ግለሰቦቹ በፖሊስ የተያዙት በርካታ በመመሪያው የኮቪድ-19 ቫይረስ ስርጭት መከላከያ የሆኑትን የአፍና አፍንጫ መሸፈኛ ጭንብል ወይም ማስክ ሳያደርጉ መንቀሳቀስና አካላዊ ርቀትን ባለመጠበቅ መሆኑን ዋዜማ ራዲዮ የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ነግረውኛል ብሎ ዘግቧል። ከመጋቢት 17 እስከ ግንቦት 2/2013 ባለው ጊዜ ብቻ በፖሊስ የተያዙት እነዚህ 167,396 ግለሰቦች ትምህርት ተሰጥቷቸውና የማስጠንቀቂያ እርምጃ ብቻ ተወስዶባቸው ተለቀዋል። ኮማንደር ፋሲካ ይህ እርምጃ ብቻ የተወሰደው ይህን ሁሉ ሰው በየጊዜው እንሰር ብንል በቂ የማሰሪያ ስፍራ ካለመኖር በተጨማሪ ያን ሁላ ሰው በአንድ ቦታ ማድረግ ጭራሽ ለበሽታው መስፋፋት ምክንያት መሆን ነው። ስለዚህ ያለው አማራጭ ማስተማሪያ የሆኑ ቅጣቶችን መቅጣት ነው ብለዋል። እንዲህ ያለው ማስተማሪያ ቅጣት ሲተገበር ለምን ብለው ውዝግብ በፈጠሩ 68 ግለሰቦችና የቫይረሱን መከላከያ መንገዶች ፍጹም ችላ ባሉ 26 ተቋማት ላይ ምርመራ ተደርጎባቸው ጉዳያቸው በፍርድ ቤት እየታየ መሆኑንም አስረድተዋል። የጤና ሚኒስቴር ትላንት ግንቦት 19/2013 በወጣው መረጃ መሰረት አሁን ላይ በመላ አገሪቱ 270,527 ግለሰቦች በቫይረሱ የተያዙ ሲሆን 4,127 ግለሰቦች ደግሞ ሕይወታቸው አልፏል። ወደ ተከታዩ መረጃችን ስናልፍ በጀርመን ኢትዮጵያዊቷ ስደተኛ ከሁለት ዓመት ልጇ ጋር ተገድላለች። በጀርመን ባየርን ክሮና ከተማ በሚገኝ የስደተኞች መጠለያ ካምፕ ውስጥ አንዲት ኢትዮጵያዊት ከነ ሁለት ዓመት ልጇ መገደሏ ተሰምቷል። ቢቢሲ የሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኞች ነግረውኛል ብሎ እንደዘገበው ኢትዮጵያዊቷ ባለፈው እሁድ ግንቦት 15/2013 አመሻሽ ላይ የተገደለችው የሞሮኮ ዜግነት ባለው የቀድሞ የፍቅር አጋሯ ነው። ተጠርጣሪው ግለሰብ ድርጊቱን ከፈጸመ በኋላ በራሱም ላይ ቤንዚን በማርከፍከፍ ጉዳት ያደረ ሲሆን ኋላም በፖሊስ ቁጥጥር ስር ውሎ ወደ ሆስፒታል ተወስዷል። ላለፉት 7 ዓመታት ገደማ በስደተኞች ካምፕ ውስጥ እንደኖረች የተነገረው በ30ዎቹ መጀመሪያ እድሜ ላይ የነበረችው ሟች ሃይማኖት ገብረ እግዚአብሔር ከሁለት ዓመት ልጇ ጋር ነው ግድያው የተፈጸመባት። ፍራንክን ፖስት የተባለ የአገሩ ጋዜጣ የኮበርግ ወንጀል ምርመራ ቡድንና አቃቤ ሕግን ጠቅሶ እንደዘገበው ግለሰቡ እናትና ልጅ ወደሚኖርበት ህንፃ በማምራት በቢላ ወቅቶ ሳይገድላቸው እንዳልቀረ ከፍተኛ ጥርጣሬ አለ። ግድያው በተፈጸመበት ወቅት በህንፃው ውስጥ የነበሩ ሌሎች 3 ሴቶች ተሯሩጠው በመውጣት ለፖሊስ እንደደወሉ ጋዜጣው የጠቀሰ ሲሆን በእናትና ልጅ መኖሪያ ቤት ውስጥ እሳት የተነሳውም በዚህ ጊዜ እንደነበር ነው ያመለከተው። ግለሰቡ ሆነ ብሎ እናትና ልጅ ላይ እሳት እንደለኮሰ ፖሊስ ጥርጣሬ እንዳለው ፍራንክን ፖስት ዘግቧል። የእናትና ልጅ አስክሬንም የተገኘው በእሳት አደጋ ሰራተኞች ነበር። እንደ ጋዜጣው ከሆነ ግለሰቡም በእሳቱና ከበረንዳ ላይ ዘሎ ለማምለጥ በመሞከሩ ለህይወቱ አስጊ የሆነ ጉዳት ደርሶበታል። የእናትና ልጅ የአስክሬን ምርመራ ውጤት የሁለት ዓመቷ ህፃን በቢላ በመወጋቷ ህይወቷ ሲያልፍ፣ እናቷ ግን በስለት ጉዳት ቢደርስባትም እሳቱ ከተነሳ በኋላ ህይወቷ ማለፉን ያሳያል ተብሏል። ቢቢሲ አንደኛዋ የሟች ጓደኛ ነገረችኝ እንዳለው ኢትዮጵያዊቷን የገደለው ግለሰብ ከሟች ጋር ለወራቶች የዘለቀ የፍቅር ግንኙነት ነበራቸው። በካምፕ ውስጥ ሁለቱም ለየብቻ ይኖሩ ነበር የተባለ ሲሆን ነገር ግን ጎረቤታሞች ነበሩ። ሆኖም በባህልም በባህሪም ልዩነት ባለመግባባታቸው ግንኙነታቸው ባለመዝለቁ ቢለያዩም እርሱ ግን ከእርሷ ጋር መለያየት አልፈለገም ነበር። በመጨረሻም ተቃዋሚዎች ስላቅ ባሉት የሶሪያ ምርጫ ፕሬዚዳንት በሽር አልአሳድ በአብላጫ ድምፅ አሸንፈዋል። በሶሪያ ፕሬዚዳንታዊ ምርጫ በሽር አልአሳድ በመራጮች ከተሰጠው ድምፅ 95.1% ያህሉን አግኝተው በድጋሚ በፕሬዚዳንትነት መመረጣቸው ተነግሯል። ይህንኑ ተከትሎም በሽር አልአሳድ ለቀጣዮቹ 7 ዓመታት ሶሪያን በፕሬዚዳንትነት ይመራሉ ተብሏል። ፕሬዚዳንቱ ለ7 ዓመታት ስልጣን ላይ የሚያቆየውን የአገሪቱ ምርጫ ሲያሸንፉ የአሁኑ ለአራተኛ ጊዜ ነው። ከአሳድ ጋር ተቃዋሚ ሆነው በምርጫው የተወዳደሩ ሁለት ፕሬዚዳንታዊ እጩዎች ማለትም አብደላ ሳሙን እና
አህመድ አህመድ ደግሞ 1.5 እና 3.5 በመቶ ድምጽ ማግኘታቸው ተነግሯል። ይህ ምርጫ በተቃዋሚዎች ቁጥጥር ስር በሚገኙ ሰሜናዊ የሀገሪቱ ክፍሎች ያልተካሄደ ሲሆን እነዚሁ ተቃዋሚዎች ምርጫውን ቀልድ ነው ሲሉ ተንብተዋል። በሌላ በኩል ከመራጮች ቁጥር ማነስና ከግልጸኝነት ጋር በተያያዘም የቅቡልነት ጥያቄዎች ሲነሱበት ነበር። ከሰባት ዓመታት በፊት ባስተናገደችው የእርስ በርስ ጦርነት እንዳልነበረች የሆነችው ሶሪያ የተፈናቀሉ በርካታ ዜጎች ኢትዮጵያን ጨምሮ ወደ ተለያዩ ሀገራት መሰደዳቸው ይታወቃል። ውድ አምባ ዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን ሰብስክራይብ በማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።